ልጆቻችሁ በባህር ነው ወይ የመጣው አገር ገብተሽ ነው ወይ የምትሉ ስላላችሁ፣ ያው በጣም እንዲያውም ይሄ ስደት መጥ ያው ወንድሜ ነው ታናሽ። እንዴት ነበር ስደት መንገዱ? ኢትዮጵያ ሆነ ያስጠላል። የሚሞተውም ያው የሚሞተውም የሚደህመውም በጣም ብዙ ሰው ነው የሚሞተው ሲጀመር። ሰላም ሰላም፣ ውድ የራሄል ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንዴት ከረማችሁ? ያው ከሚዲያ ጥፍት ብዬ የውሃ ሽታ ሆኜ ብቅ እያልኩ ነው። እንዴት ናችሁ ታዲያ? ለቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ እያላችሁ ቤተሰብ ሁኑኝ። ብዙዎቻችሁ በውስጥም እየመጣችሁ አገር ገብተሽ ነው ወይ ጠፋሽ፣ ምን ሆነሽ ነው፣ ዩቲዩብም ቲክቶክም ማሰሪም ትላላችሁ። ያው አንዳንድ ጊዜ የሆነ ስራ ትሄዳላችሁ፣ ለሚዲያ የማይመች ስራ ትሄዱና ከሚዲያ ትጠፋላችሁ። እና እኔ አገር አልገባሁም፣ እዚሁ ስደት ነኝ። የምሰራበት ቤት አይመችም ነበር ለሚዲያ። ሚዲያ ላይ ለመስራት ጭራሽ አይቻልም። በዚህ ካሜራ፣ በዛ ካሜራ፣ በዛ ካሜራ ጊዜም የለ ነበር። እንደምታዩ እኔ ራሱ ያው ስራም ስለሚበዛ በዛ ላይ ደግሞ ለሚዲያ አይመችም ነበረ። በዛ ምክንያት ነው ከሚዲያ የጠፋሁት እንጂ አገር ገብተሽ ነው ወይ የት ሄደሽ ነው? በሰላምሽ ነው ወይ? እስር ቤት ነሽ? ብዙ የምትጠይቁኛላችሁ በሜሴንጀርም በቲክቶክ ኢንቦክስም እና አነባለሁኝ። ያው ቪዲዮ ለመስራት ባይመቸኝም ያው አሁን ግን ያው ስራ የለኝም፣ ስራ ለቅቄ ነው። ለማንኛውም አሁን ወደ ገደለው ስገባ ቲክቶክ ላይ የሆነ ቪዲዮ ለቅቄ ነበረ። ከ300 ሺ ሊገባ ምንም አልቀረውም። ተከታይ ያለው አይቶታል። ደግሞ ላይኩም እንደዛው በጣም ከ2000 ምናምን ሊሆን ነው። ብዙዎቻችሁ ጥያቄ ጠይቃችሁኛል። አብሮኝ የጨፈረው ልጅ ነበረ። ማን ነው? ምንሽ ነው? ወንድምሽ ነው ወይ ልጅሽ ነው ወይ? በጣም ብዙ ጥያቄ የሆነባችሁ አላችሁ እና ለምን በዚህ ልጁንም ይዣው በቃ አለንም መልስ አይሰጣቸውም ብዬ ነው የመጣሁት። ለማንኛውም ላስተዋውቃችሁ ልጁን፣ ምንም እንደሆነ ይነግራቸዋል። ና ቁጭ በል። እንግዲህ ያው ልጁ ይሄ ነው። አይ አይ፣ ሰላም ነው? እንዴት ናችሁ የራሄል ውድ ቻናል ተከታታዮች? ያው ለሚዲያ ያው አዲስ ነው። ያው ፈራም ቢል እንግዲህ እናለምደዋለን። እና ብዙዎቻችሁ በባህር ነው ወይ የመጣው አገር ገብተሽ ነው ወይ የምትሉ ስላላችሁ፣ ያው በጣም እንዲያው ይሄ ስደት መጥቶ ነው ምንድን ነው የምትሉ ስላላችሁ፣ ለጠቅላላ እውቀት ነው። ራስን አስተዋውቃቸው። ማን ትባላለህ? ስሜ ብሩክ ይባላል። ስደት መጥቼ ነው። እና ብዙዎቻችሁ እና ምንሽ ነው ለምትሉትም እሱ እና ምንሽ ነው ለምትሉት እንግዲህ እሱ ወንድሜ ነው። ልጅሽ ነው ወይ የሚል ኮመንት በጣም በስቷል። ያው ወንድሜ ነው፣ ታናሽ ወንድሜ ነው። እንዴ ምን አስባችሁ ነው? ቆይ ብሩክ እንዲሁ ምን ትላችኋለህ ለእነዚህ? እኔ አሁን አንተን በወልድ አደርሳለሁ እንዴ? ሲጀመር አታደርስም። እንዴት እንዴ ነው ቆይ እናንተ የምታስቡት? እኔ እኮ ትልቅ ነኝ በላችሁ። እኔ ትልቅ ነኝ፣ በጣም ትልቅ ነኝ። ያኔ ምን አስባችሁ ነው? እኔ አሁን እሱን በስንት ዓመቴ በወልድ አደርሳለሁ? እና እሱ ታናሽ ወንድሜ ነው። ብዙዎቻቸው ያው ልጅሽ ነው ልጅሽ ነው እየተደራረባችሁ ስላላችሁ ነው። እና እሱ ታናሽ ወንድሜ ነው። የመጣው በባህር ነው ደግሞ? አዎ በባህር ነው የመጣው። ያው እንዴት ነበር ስደት መንገዱ? ኢትዮጵያ ሆነ እና እዚህ ያለው ልዩነት እስኪ ንገረን። አገር ሆነ እዚህ እንዳመጣ ምናምን ስልህ ምን ይመስልህ ነበረ? እዚያ ሆነን እንዳመጡ ምናምን ቲሉን በጣም እኛም እንመጣለን ዝም ብለማ አያምኑም። ያኔ ያለው አናምንም፣ ሲጀመር እኛ አናምንም። አዎ እና እዚህስ እንዴት አየኸው? እዚህ ሀገር ስራ የለ እንደምታየው ያው
ስራ ስለሌለ ደግሞ ይጨንቃል አይደል? አዎ በጣም ነው የሚጨንቀው። በጣም ያስጠላል ሲጀመር ሰደማ መንገዱ በጣም ያስጠላል። ወጣቱ የመንገድ ነው አይደል የሚቀረው በተለይ ብዙ ልጆች እየደከሙ እንግዲህ እንደነገረ ከሆነ መንገድ ላይ ብዙ ሲቃ ያለው ወደኋላ እንደገና መመለስ ድንበር የሚሞተውም የሚሞተውም የሚደክመውም በጣም ብዙ ሰው ነው የሚሞተው ሲጀመር በጣም ይሞታል ሰው። አዎ እና ያገር ያው አገር እህት ወንድም ያላችሁ እዛው ስራ ቢሰሩ ይሻላል። ያሻልም ግን ዝመተው ጊዜ ከማጥፋት ስራ የለ እዛው አገራቸው ላይ ስራ ቢሰሩ ይሻላቸዋል። አዎ እዚው አገራቸው ላይ ስራ ቢሰሩ በጣም ያዋጣል። የጭንቀት ነው የመጣሁም የውቤት ቁጭ አልሆን እንጂ ምንም መፍትሄ የለውም። አዎ እና እንግዲህ እየመከራቸው ነው እህት ወንድም ያላችሁ እዛው ስራ ቢሰሩ ቤተሰብ ቢረዱ። አሁን ትምህርት ቤት መማሪያው ነበረ እንግዲህ ያው መጣ ያው መንገድ ላይ አስቸጋሪ እንደነበረ ሲነግረኝ ግማሽ ይሞታል ግማሽ ይመጣል ነው ያለኝ። እና አስቸጋሪ ነው አይደል ብሩኬ? አዎ በጣም አስቸጋሪ ነው። ያው አገር ላይ መኖር ይሻላል እያለ ነው። እና በተረፈ እዛው አገር ላይ እህት ወንድም ያላችሁ እዛው ለእዛው ስራቸው እንዲሰሩ የሆነ ስራ ከፍተው እንትን ቢሉ ለቤተሰብም እዛው ቢያገለግሉ ይሻላል። እዚህ ስራ የለን። አዎ በጣም ነው የሚያዋጣው እዛ ይሰራ። እና ደግሞ ወንድሜ ነው ብዙዎቻችሁ ገና ታሁን ልታሳድጉት ነው እና አጋቢ ኮመንታችሁ በተረፈ በጣም ነው ያዝናናኝ። እስኪ ደግሞ ላይክ ኮመንት ሰብስክራይብ እያላችሁ አሳድጉ ነው። እሱም ቻናል ይከፍታል እንግዲህ ስራም ስለሌለ እየደበረው ነው። እንደው አሳድጉት አገር ከሀገር ያው ሲመጣ እንደጠበቅከው ነው ወይ ብለውም ያው ይሄ ያስጠላል። እቤት መቀመጡ እንዴት አየሁ ግን ብሩኬ? እቤት መቀመጡ በጣም ያስጠላል። ቤት መቀመጥ ያው ያስጠላል እያለ ነው። እስኪ ቻናል ይከፈትለታል እንግዲህ በቲክቶክ መጀመሪያ ታይት ታይት ካለ ስራም ስለሌለ ቻናል እንግዲህ ከፍተለታለን ብለናል። እንደው ግን አሁን ይሄ ልጅ እንደው ገጠሮቶ ስራ ለመስራትም ይከብዳል እና እስቲ ስራ እስከሚመጣ ድረስ ያው ቲክቶክም ቪዲዮም ስለሚሰራ ያው እንድታሳድጉት። አንተ ቲክቶክም ዩቲዩብ መስራት ይፈልጋል አይደል? ወደፊት የሚዲያ ሰው እንደ ህቱም ነው መሆን የሚፈልገው እና ሰብስክራይብ እንድትሉት እና እኔንም ሰብስክራይብ በሉኝ። እሺ ተረፈ ዩቲዩቤን ሰብስክራይብ ላይክ እያረጋችሁ አሳድጉኝ። ሸቆል ማፊ ዩቲዩፊ በሚለው እና ብሩኬ በቃ ያው ስደትም ያው አስከፊ እንደሆነ ንገራቸው። እኔ ጨርሻ እንዴት ይነሳል ስደት ድንበር ላይ እንዴት ነው? ድንበር ላይ በጣም ተኩስ አለ። በጣም ያስጠላል። ተኩስ አለ አይደል? አዎ በጣም ተኩስ ያለው ተኩስ አለ። በጣም ያስጠላል። በጣም ስደት ሲጀመር ያስጠላል የታወቀ ነው። ደግሞም እዛ ያሉት ስንመክራቸው እዛ ሆነው አይሰሙም። ዝመታችሁ ስራ የለም ሲጀመር ለሴት ስራ እንኳን እየጠፋ ነው። ይኸው እኔ ሳምንት ሆኔ ስራ ከለቀኩ ቪዲዮ አልሰራውም እንጂ ለሴት ስራ የጠፋበት ሰዓት ነው። ሳውዲ አረቢያ ያስጠላል። አሁን ላይ ደግሞ እዛ ያሉት አገር ሆኖ አረንዳ ስንላችሁ ምንድን ነው የሚሰማችሁ? ያኔ እየዋሸናችሁ ነው የሚመስላችሁ አይደለም? ያኔ እዛ ሀገር የሆነ መታችሁ እንድትለወጡ ማንፈልግ ነው የሚመስላችሁ ወይስ ምንድን ነው የሚመስላችሁ? ጨክ በለ እስኪ ንገራችሁ። በቃ እኛ የምንለወጥ ነው የሚመስለን። እዚህ መታችሁ አይደል? በቃ ብር እንደ ወረቀት የሚሰበሰብ ነው የሚመስለን። በቃ አያችሁ እንደዚያ ነው። እና እዛው ሀገራቸው ላይ ቢሰሩ ይሻላል ነው የምለው። በራሴ እሱም እዚህ ሀገር እንዲሁ ምን ነው ባልመጣሁ እያለ ነው። እንዳሰብኩት አይደለም ይላል። እና አስቸጋሪ ነው። ስራም የለ እንግዲህ ያው እስቲ ስራን ፈለግለግ አድርጉ። ያው ሲጀመር ለሴት ስራ ይጠፋብን ነው ያለው ሳውዲ፣ እንኳን ለወንድ ስራ ማለት ነው።
ህይወት እየተገበረ ነው የሚመጣው እዛ ድንበር ላይ እንደሚናገሩን ከሆነ ማለት ነው። እና እህት ወንድም ያላቸው እዛው እንዲማሩ ሲጀመር ግን አይሰሙም። አትሰሙም እኮ ሲጀመር ወደዛ አንሰማም እኛ በጣም አንሰማም። እና ለማንኛውም ያው ለሚዲያም ቲክቶክም አለው እየገባችሁ ሰብስክራይብ ማለቴ ፎሎ በሉት። ዩቲዩብም ይከፍታል። ያው ስራም ስለሌለ እየደበረው ስለሆነ እስቲ እንዲያው ፌመስ አድርጉት። እና በተረፈ በቀጣይ በአዝናኝ ሁኔታ ስለምንመጣ ምን ትላችኋለህ? ላይክ እያላችሁ ላይክ ሸር ኮምቢ ሊንክ እያደረጋል። አይዋ በተረፈ ይመቻችሁ። ሰብስክራይብ እያላችሁ ያው አዳዲስ ነገር ይዘን እንመጣለን በሚቀጥለው። ያው እሱም ቲክቶክ ይሰራል። ሰብስክራይብ ፎሎ ያርጉ አይደለ? አዎ ፎሎ አድርጉ። እና ማደግ ይፈልጋል። እና በተረፈ አዳዲስ ነገር ይዘን እንመጣለን በቀጣይ በአጓጊ ሁኔታ። በተረፈ ሰብስክራይብ ማለታቸው እንዳረሱ።